በሚቀጥለው ደግሞ ምናየው ሙቪንግ ቲቲዎችን ነው ሙቪንግ ቲቲዎችን መናገኛቸው እዚህ ጋር ነው እዚህ ጋር ከሊነር ስኬች በታች ነው መናገኛው ሙቪንግ ቲቲን በመነካው ሰዓት ቀስት ይሆንሽ ቀስቶን በመነካበት ሰዓት ከጎን ያለችዋል ሙቪንግ ቲቲ የሚላለ ኮፒንግ ቲቲ የሚላለ ሮቴቲንግ ቲቲ የሚላለ ስኬሊንግ ቲቲ እና ስትሬች ኢንቲቲ የሚሉ አምስት አይነት ኢንቲቲዎችን እናገኛለን ከነኚህ ከአምስቱ ኢንቲቲዎች ውስጥ ማለት ነው ሙቪንግ ቲቲ የሚጠቅመው የምንፈልገውን ፓርት ምንም ሼፑን ሳይቀይር ከአንድ ቦታ ወደ አንድ ቦታ ለማዛወር የሚጠቅመን የስኬች ኢንቲቲ አይነት ነው ኮፒ ኢንቲቲ ደግሞ የሚጠቅመን የምንፈልገውን ፓርት ምንም ሼፑን እና ሳይዙን ሳይቀይር እሱን የሚመስል ፓርት መፍጠር ማለት ነው ሮቴት ኢንቲቲ ደግሞ የሚጠቅመው የምንፈልገውን ፓርት በምንፈልገው ዳይሬክሽን ማዞር ማለት ነው ስኬሊንግ ኢንቲቲ ደግሞ የሚጠቅመን የምንፈልገውን ፓርት በምንፈልገው ሳይዝ ማሳደግ ነው የሚጠቅመን ስትሬች ኢንቲቲ ደግሞ የሚጠቅመን የምንፈልገውን ፓርት ለማርዘም የሚጠቅመን የስኬሊንግ ኢንቲቲ አይነት ነው አሁን ሙቪንግ ኢንቲቲ ነው ነይ እኔ ይሄንን ፓርት እዚህ ጋር ሰሌክት አድርጌዋለሁ መጀመሪያ ነው ይሄን ፓርት ሰሌክት ላድርግና ሙቭ ለማድረግ እንፈልግ ከሆነ ሙቪንግ ኢንቲቲ ላይ ነካዋለሁ ከዛ ምን ይለኛል እዚህ ጋር from to የሚላለ keep relation የሚላለ keep relation ማለት እዚህ ጋር ያሉት ሪሌሽኖች ናቸው እነኚህ እዚህ ጋር ምናገኛቸው የconsider equal ምን አንም ይባሉ ሪሌሽኖች ናቸው እዚህ ጋር ያሉት ሪሌሽኖች እነሱን አስቀምጥልኝ ነው የሚለው ያው ይቀመጡ ምንም ችግር የለውም ቢቀመጡ ባይቀመጡ ምንም ኢፌክት አያመጡም እኔ እንዲቀመጡ ይቀመጡልኝ from to ይለኛል ከወደ ይለኛል እኔ ከዚያን ስቼ ወሬ ላውታ ምፈልግ ከሆነ just እንደ reference በራሴ ምፈልግ ከሆነ ማለት ነው እዚች ቦክስ ላይ ክሊክ አረግና ከዚያን ስቼ ወር ላይ ማነሳ ከሆነ ድራግ ማድረግ ይችላል ማለት ነው ፖይንቷን እዚ ጋር ይዝና ወደ ፍምፈልግበት ቦታ አንስቼ ማስቀመጥ ይችላል ማለት ነው ሌላ ደግሞ የሚያሳይ x y ኮርዲኔትን ያሳያል እዚያ x y ኮርዲኔት ላይ ክሊክ በማድረግበት ሰዓት ሁለት x እና y ኮርዲኔቶችን ፊድ እናደርግበት ቦክስ እናገኛለን ይሄ የx ላይ ቁጥር ማለት እንችላለን የምንፈልገውን በy ላይም የምፈልገውን ፊድ ማድረግ ይችላል ማለት ነው ቁጥሩን ከዛ ራይት አርግቼ መውጣት ይችላል ከዚህ ጋር እንዲሆንልኝ ከፈለኩኝ ዘግቼ ወጣለሁ ከዛ መቀጠል ደግሞ ኮፒ ኢንቲቲ ነው እና ኮፒ ኢንቲቲን እንንካና የምፈልገውን ፓርት ላይ ሰሌክት ላድርግ እዚህ ጋር ቦክስ ላይ ኢንቲቲስ ቱ ኮፒ የሚለው በቃ ሰሌክት እናርጋቸውን ፓርቶች ሰሌክት አርግና አሳይ ነገረኝ የሚለው ብሎ ነው የሚናገረው ፓራሜትርስ ይላል ፓራሜትርስ from to ይለኛል x ኮርዲኔትም just እንደቀደሙ ሙቪንግ ኢንቲቲ ኮፒም አንድ ናቸው ልጅነታቸው ግን ኮፒ በመለበስ ሰዓት የነ ፓርት የዚህ ሪፕሊካ የሆነ ፓርት ላይ ማርክ ይችላል from to ይለኛል እኔ ሪፈረንስን እቺን ፖይንት ይያለሁ እቺን ይዤ እዚህ ጋር ማርክ ከፈለክ ያው እዚህ ጋር የዚህን ኮፒ እዚህ ጋር አደረገልኝ ማለት ነው የምፈልግ ሆነ ሌላም ይሄው የምፈልግ ሆነ ይሄው ዝም ብዬ ክሊክ ማድረግ ነው ከዛ ኮፒ ያርግልኛል ማለት ነው በኤክስ ኮርዲኔት ደግሞ በኤክስ ዋይ ኮርዲኔት እንዲያርግልኝ ከፈለኩ እንደቀደሙ እቺኛው ፓርት ነው ሪፈረንስ መጀመሪያ ያደረኩት እሷን በኮርዲኔት ያው ያበዛልኛል ማለት ነው ወርታችን ፈልቀውን ይሄ ወርታች አርክቲ በቢጫ ምልክት መስታዮችኛው ማለት ነው ከዛ ኦኬ ብዬ መውጣት ነው ዘይን ይመስል ኢንቲቲዎች ነው ይሄ ማለት ነው ለመቀጠል ደግሞ ምናየው ሮቴት ኢንቲቲ ነው ሮቴት ኢንቲቲ ደግሞ የምንፈልገውን ፓርት በምንፈልገው ዳይሬክሽን ማዞር ማለት ነው ሮቴት ኢንቲቲ ልንካና ፓርቲ ሰሌክት እንደሆነ እንደነበረ ነው ምንም ነገር ቼንጅ አላረኩትም መጀመሪያ ግን ሰሌክት ማድረግ እንዳለብኝ ያው ሱም ቦክስ ላይ ኢንቲቲ ቱ ሮቴት ይለኛል እነኚህ ፓርቶች እነኚህ ሰርክሎቹን አራማዘኑ ፊሌቶቹን በሙሉ ስለመረጥኩ ነው እዚህ ጋር ሪሌሽኑን ላስቀምጥላችሁ አዎ ያስቀምጥልኝ ራይት አርክቻለሁ ሴንተር ኦፍ ሮቴሽን ይለኛል በየትኛው ሴንተር ላይ ነው ሮቴት እናድርግልኝ የምትፈልገው ያለኝ ነው እየጠየቀኝ ነው እኔ በዚህ ሴንተር ላይ ሮቴት አድርግልኝ እለዋለሁ ከዛ በስንት ዲግሪ ይለኛል እዚህ ጋር በስንት ዲግሪ እኔ የምፈልገው በ45 ከፈለኩኝ ላይ ለክሊክ ላድርግና ቦክሱ ላይ ማለት ነው 45 ብዬ ጽፋለሁ ከዛ ውጪ ክሊክ አደርጋለሁ ያው 45 ዲግሪ ከዚ ሪፈረንስ ወር ላይ 45 ዲግሪ ከፍ አደረገው ማለት ነው 90 ዲግሪ የምፈልግ ከሆነ ያለው ላይ ክሊክ አደርግና 90 ዲግሪ ብቻ ማለት በቃ ቀላል ነው ከዛ እነዚህ እንዲሆን ከፈለኩኝ በኋላ ኦኬ ብዬ መውጣት ነው ፓርቴን ወደ በ90 ዲግሪ አዙርልኝ ማለት ነው አሁን ደግሞ ምናየው ስኬል ኢንቲቲ ነው ምናየው ስኬሊንግ ኢንቲቲ ደግሞ ይሄን የምፈልገውን ፓርት በምፈልገው ሳይዝ ማሳደግ ማለት ነው ስኬሊንግ ኢንቲቲ ልንካና እዚህ ጋር ኢንቲቲ ቱ ስኬል ይለኛል የትኛውን ፓርት ነው የምፈልገው ይሄን ፓርት ነው የምፈልገው ስኬል እንድታደርግልኝ ፓራሜትርስ ይላል ስኬልስ አባውት በምን ዳይሬክሽን ነው አንተ ስኬል እንዳደርግልን ፈልገው በዚህ ሴንተር እንደ ሪፈረንስ እቺን ወስዶ ነው ስኬል የሚያደርግልኝ ቆይ እንደውም
scale about lay milon, etching dot etching your mal center roll stop. Scale point, marunus seder. Ziga scale are glinial matum sizing. Much a manuziga, a scale medical strategy. Leole, chicas to mamcatio. Can a burrow size until the cardrago was. Tilic no medrago. Copy da ziga. Copy dagmo, in part, copy yargan, okay, butainer. Yo, scale at the go party. Scale tilamena, copy milolinga. Copy be ye. Embermanata bassa, cassette of shilly metal linear. Copy manet, original yaska metal link, a scale of tuni abaza linear matno. Copy under no faligo, a scale on bemavaza gizigan, yas at the galinidal. A scale on yon. የምፈልገው በነጥብ 4 ካረጋለኝ ብዛቱን በማበዛበት ሰዓት ስኬል ብዛት በብዛት ስኬል ያረጋግልኛል አይቱ ትንሽ እንደሚያረጋው ብዛት ሰጥቶት ማለት ነው ሌላው ደግሞ የመጨረሻው ስትረች ኤንቲቲ ነው ስትረች ኤንቲቲ ማለት የምንፈልገው ፓርት በምንፈልገው ሳይዝ ለማሳደግ ማለት ነው Okay. Command instruction di linka. Yet in your institution or show any instruction directly in Feligoli and any command in any part of no. A stretch lamarric and part of lam, yes, Feligo. So the line of chess Feligunial. Our lam sally, here in part of the lakelicarici. Okay, Lasayachu, from to linear, from to milk kilicaragalo. Bait in your reference rain of stretch margal and Feligo, a chin for Dusadolo. ከዛ ወደዚህ ስትረች ላርግ ስል እንብለኛል ነው ለዚህ ነው ስትረች ማድረግ እንፈልገው ማለት ነው አንድ ላይን ሲሆን ስትረች ማድረግ አንችልም ማድረግ ምን እንችለው ሶስት ላይን ነው አሁን ሶስት ላይን እዚህ ጋር ሰሌክት ላርግና ላሳያችሁ የመጀመሪያ ለዚህ ላይ ክሊክ ላርግና አጥቆረና ከዛ ፍሮም ቱ ይለኛል ፍሮም ቱ የሚለኝን ቤዙን እዚህ ላይ ሰሌክት አድርግላታለሁ እቺኛው ፓርት ነው ላውለው ከዛውን በማንቀሳቀስበት ሰዓት እንደፈለኩኝ ስትረች ማድረግ ይችላል ማርዘም ሆነ ማሳጠር ይችላል ማለት ነው ያው ይሄውን ማኑዋሊ በጄ ራሴ ማርዘም ሆነ ማሳጠሮ ነው xy ኮርዲኔት ላይ xy ነክቼ በxy ራሱ ራሱ በራሱ ኮርዲኔት እንዲያበዛና እንደሳጠር ዲ ማድረግ ይችላል ማለት ነው ያው x እና y ለዲፈረንሳቱ ማሳመር ማሳጠቅ ዘው ኬብ የሞታት ነው ከዚህ በኋላ ደግሞ የምናየው ኮፒ ኢንቲቲ ነው ኮፒ ቀደም ያየነው እዚህ ጋር ገብተን ሙቭ ኢንቲቲ እና ኮፒ ኢንቲቲ እንዳየን ሁሉ ሌላ ደግሞ እናገኘው የኮፒ ኢንቲቲ ኤዲት ብለን እዚህ ጋር ኤዲት እንላለን ኤዲትን ከስነነካ እዚህ ጋር ኮፒ እና ካት እና ኮፒን እናገኛለን ካት ጀስት እንደ ሙቭ ነው ኮፒ ደግሞ ኮፒ ነው ይሄንን ፓርቴን ኮፒ ለማድረግ ከፈለኩ ሰሌክት አደርጋለሁ ከዛ በኋላ ኤዲት አደረለው ኮፒ የምፈልገው ፓርት ላይ ፔስት ማለት ነው ፔስት ያው እዚህ ጋር ፔስት አደረጋት ፓርቷ ማለት ነው ይሄኛው ፓርት እዚህ ጋር ፔስት ከመያደርጋት አንድ ኪቦርድ ላይ ሾርት ካት አለ ኮፒ እና ካት የፔስት ማለት ነው የሶስቱ አሁን እዚህ ጋር ላይኗን እዚህ ጋር ምትታየው የከርሰሯን ፖይንተር እያየ ነው ኮፒ ሆነ ፔስት የሚያደርግልን ማለት ነው ይሄ ኮፒ ፔስት እዚህ ጋር ኤዲት ብለን መናገኘው ሶ እኔ ኮፒ እንዲያደርግልኝ ፈልገው ፓርት ይሄ ከሆነ አጠቁርበትና ኮፒ ኪቦርድ ላይ ኮንትሮል ሲ ኮንትሮልን ተጭነን ሲን በመነካበት ሰዓት ኤም ፓርት ኮፒ ያደርግልኝ ማለት ነው እዚህ ጋር ምፈልግ ከሆነ ወይ እዚህ ጋር ምፈልግ ከሆነ እዚህ ጋር ከርሰሩን ያድርግና እዚህ ጋር ctrl v በማድረግበት ሰዓት ፔስት አድርገ ማለት ነው የግድ እዚህ ጋር ኤዲት ብዬ ኮፒ ካት ፔስት ማድረግ አይጠበቅብኝም እዚህ ጋር እንደምናየው ctrl a ማለት ሁሉንም ፓርቶች ሰሌክት ለማድረግ ሰሌክቶር ይላል ctrl x ማለት ካት ለማድረግ ነው ctrl plus c ደግሞ ኮፒ ለማድረግ ነው ፔስት ለማድረግ ደግሞ ctrl plus v ዴሊት ለማድረግ ደግሞ ዴሊት ኪ በመጠቀም መስራት ትችላላችሁ ብሎ እዚህ ጋር ይነግራል ማለት ነው የኪቦርድ ሾርት ካቶችን በማወቅ ሰራዎቻችን ቶሎ ማጣደፍ እንችላለን ሶሊድወርክ አላማው ምንሰራቸው ስራዊ ቶሎ እንድንጨርስ ስለሆነ ማለት ነው ኮፒ ይሄንን ይመስላል ሙቭ ደግሞ እና ጠቁርና ፓርቴን ሙቭ እዚህ ጋር እንዳየነው እዚህ ጋር ደግሞ ካት ነው የሚለው እና አርግ ፓርታችን ctrl x እንንካ ካት አደረጋት ፓርቴን አጠፋት ከዛ እዚህ ጋር
paste and diagonal is again discount the link of a look, control V. Yeah, paste at the galley mallet. Ziamello part Zadina Ziani in the recut and he manually Arasachin to Lubacalalo Zios is Feligan, Kazaz used the Luton procedure which feature manager design 3D Naginachon commando San Nagain, San Takam, Wodian Sarabachos additional to Ziga edit Naginachomanet.